እዚህ የሚታሰበውም ሆነ የሚደረገው ነገር ፍጹም ትክክል እንዲሆን ይተበቃል። ለሀገርና ለህዝብ የሚኖረው ባለውለታችን በውትድርና ህይወት አድርግ የሚባላቸው ነገሮች መኖራቸው ታዲያ በጉዞ ሁሉ ከስህተት የራቀ እንዲሆን ያደርጋል። የሀገርንና የህዝቦቿን ንጹህ ክብርም በአኗኗሩና በተግባሩ እንዲያስተጋባ ጉልበት ይሰጣዋል። በውትድርና ዓለም የኖረበትን ባህል ትቶ የተቀላቀለውን ተቋም መመሪያዎቹን ባህል እንዲያደርግ ይተበቃል። ባህልና ጨዋነት በተሰኘው የስነ ምግባር ዘርፍ ውስጥም አድርጋታ አድርግ ተብሎ የተቀመጡት ነጥቦች ተቀደሙት ባለውለታዎቻችን ጀምሮ የነበረ የዛሬ ትዝታ ነው። አንድ በጣም ቆንጆ አለባበስ የለበሱ ሻምበል አየር ወለድ ነበሩ። ሻምበል ከበደ ይባላሉ። ቀይ ናቸው፣ ረጅም ናቸው። ፖሊስተር ነው የለበሱት፣ ካኪ ፖሊስተር ማለት ነው። ቦኔት መለየው ነው ያደረጉት። እሱን አድርገው እዚህ ጋር ዊንግ አርገዋል እና አንደኛ ፓራ ኮማንዶ ወይም አየር ወለድ መቀጠም ተፈልጉ ሲሉን ነው የገባሁት። ወደ ውትድርና የገባሁበት ጊዜ 1973 ዓመተ ምህረት ነው እና በጣም ትንሽ ልጅ ነኝ። አልቅሼ ነው የገባሁት ከእድሜ በታች ስለነበርኩና ተፈቅዶልኝም በማሰልጠኛ ጣቢያ ውስጥ አንድ አመት ያክል ቆይቼ ነው ነገሮችን ያሟላሁት። ጎረቤቶቼም ወታደሮች አሉ። እነሱን ሳይ በቃ ያስቀናል። አለባበሳቸው፣ አረማመዳቸው፣ ስርዓታቸው በጣም ደስ ይላል። እነዚህ ነገሮች ተጽዕኖ አድርገውብኛል። አባቴ ኮሎኔል ማሙተንትን ይባላል። ራሱን የሰዋው በሰሜኑ ክፍል እናቅፋለን። ብዙም አይቀርበንም። ለምን የበለጠ ፍቅር ሰጠቻቸው ከሄድኩ ደግሞ ይናፍቃሉ እያለ እና እኔ የእናንተ ወገን አይደለሁም፣ ወገናችሁ እናታችሁ ናት። እኔ አብሬያቸው አልኖርም እና ብዙ ጊዜ ፊት አይሰጥንም። ወታደራዊ ህይወት ስነ ምግባር ትልቁ የድል ጉልበት ነው። በአነጋገር፣ ባለባበስ፣ በጥቅሉ በአኗኗሩ ሁሉ የትም ሁሌም ምሳሌ ሆኖ መለየትን ይጠይቃል። ባለክብሩ ባለግርማ ሞገሱ ወታደር በቀደምቶቹ ጉዞ ውስጥም ይኸው አካሄዱ አይረሴ ነው። በጣም ደክሞኝ ከልጅነቴ የተነሳ ደክሞኝ መሮጥ አቅቶኝ አለቃዬን አልበላም ብዬም ቢያልኩትና አለቀስኩኝ። ይራራልኛል ያስብልኛል ብዬ ነበር ያለቀስኩትና አልበላም ያልኩት። በኋላ 30 ደቂቃ እንደገና ዙርተኛ ተነስ እንድቀጣ ፀሐይ ላይ ተወሰነ። አይተሽዋል ምሳሌ በላም እንግዲህ ትንሽ አይደለም ደሞ ፐርሰናል ኮል እኔ ነው የሚጎዳው እኔ ነው የሚጠቅመው። ግን እኔ ስጎዳ አገር ትጎዳለች፣ እኔ ስጠቀም አገር ትጠቀማለች። ሳይንስ ውስጥ ይሄ ስላለ 30 ደቂቃ ተቀጥቼ እንደገና መጥቼ ማልቀስ አቁሜ ሳቅ ተብዬ ስቄ ገብቼ ምሳዬን በልቻለሁ። የራሳችንን ወታደሮች ከነ እድሜያቸው ከነ ስማቸው ከነ አያታቸው መዝግበን በማስታወሻችን እንይዛለን። ቢቻል የቤተሰቦቻቸውን አድራሻ ሁሉ ይዘን መያዝ አለብን። ለምንድን ነው የምንይዘው? ውጊያ ላይ አንድ ነገር በሚሆንበት ጊዜ ሪፖርት ማድረግ እንዲያመች ማለት ነው። አንድ ጓደኛችንን ስንድር አስመራ ነው ሙሽራ ሆኖ ቁጭ ብሏል እና አጋጣሚ የብርጌድ አዛዣችን መጡ። እሳቸው ከፊት ለፊቱ እየመጡ ነው፣ እሱ ሙሽራ ነው። ያው እንትኑ ነው እሱ ዲሲፕሊኑ ውስጥ ስለያለ ወታደራዊ ማንነቱ ሙሽራዋን ትቷት ብድግ አለ እና ለሳቸው ሰላምታ ሰጥ ቁጭ በል አሉት። አይ ጌታዬ፣ ዛሬ ነው ሙሽራም ሆኖ ነገር ሰው ጋር መምጣት ስለማይቀር እንዳይቀጡኝ ብዬ ነው። እንዲህ አይነት ነገሮች እየቀለድን የምናረጋቸው እያዋዛን የምንኖራቸው ላይፎች ነበሩ። እንደ ሁኔታው ልብስ ፕሮግራም አለው። ፋቲክና ፖሊስተር ይባሉ አሉ። በፕሮግራም ልብስን ትለብሻለች። እነዛ ልብሶች ግን የግድ በደንበኛ መንገድ ተተኩሰው ኒት የሆኑ መሆን መቻል አለ። ቢቻል ነጭ ካኒቴራ ከውስጥ ይደረጋል። ወደ ውጭ ስንወጣ ፍቃድ ነገር ስንወጣ ራሱ ተፈትሸን ነው የምንወጣው። ንጹህ መሆናችን ጺማችን የተላጨ አንገታችን በመሐረብ ታሽቶ የውስጥ ካኒቴራችን ቅድም ላይ ነጭ መሆኑ ታይቶ ንጹህ መሆኑን ታይቶ ነው ሚልክሽ። ምክንያቱም የማይሆን ነገር ለብሼ ከተማ ወጥቼ ብታይ የዛ ክፍል ስም ነው እና ክፍሌን ስም እንዳላጎድፉ ነው። ልብሶቹ ይተኮሳሉ፣ ይታጠባሉ፣ ይጸዳሉ፣ ጫማው ይጠረጋል። የጫማ ክሮቹ በአግባቡ ነው የሚታሰሩት። በስርዓት ባለው መልኩ ተፈትሾ ኢቭን ኢፍ ዛሬ መዋለ ህጻናት እንደሚማሩ ልጆች ጥፍሩ ሁሉ ተፈትሾ ልብስኛ አጣቢ ጧት ይመጣል፣ ያጥባል።
ይተኩሳል እያንዳንዱ ቁልፍ ይወጣል ይወጣል በካርቶን ነገር ላይ ተሰክስጎ በብሩሽ ነው የሚጠረገው ልብሱ ሱሪው እስኪቆም ድረስ ነው የሚተኮሰው ቀጥ ብሎ እስከሚቆም ድረስ ጎፈሬ አይፈቀድም ኮፍያሽ ባግባቡ መደረግ አለበት ኮፍያና ልብስሽ ማች ማድረግ አለበት መለዮሽ ወደፊት የሚሄድ ጥላ ኖሮት ቡኔት ኮፍያ ምን ነው ደሞ እንደዚህ ገደድ ያለው አለ የፖሊስተር ኮፍያ የፖሊስተር ኮፍያን ለፋቲክ ኮፍያ ማድረግ አይቻለም በእያንዳንዱ በራሱ ማች በሚያደርግበት አለባበስ ኮንዲሽን እነዛን ትለብሻቸዋለሽ ሶስት ጊዜ አስበን ነው አንዴ ምን እናገረው ማለት ምን መርጠው ቃላት ራሱ የተመረጠ ቃላት ነው መሆን ያለበት ገስጸዋለሁ ምገስጸው በቃላት ነው እናቱም ንግግርም እንደ እኛ ጋር እንደ ዲሲፕሊን ነው የሚቆጠረው ስትናገሪ እንደዚህ እንትን ጀርባ ዞረሽ የሆነ ጓሮ ዞረሽ ምናምን አይደለም ወታደር ዳይሬክት አጭርና ግልጽ ነው ውሎ ሲመጣ ልክ ሲገባ እናታቸዋለች ስንል ሲለን አዎ ካለው ኮፍያው ልቆ ነው የሚገባው አይ የለችም ካለው ኮፍያ ሳይውል ቀን የሚገባው እና ደስ አይለው እየበላን አናወራም እያላመጥሽ ሌላ እንጀራ ትቆርሽም ተበላ ተጠጣ ልክ ሲነሳ ነው ውሃ የምንጠጣው እኔና አሁን አንድ ወታደር አብረን ጎን ለጎን ብንሄድ ግራግራችን ነው መጀመሪያ የምናነሳው አስገብተን ነው የምንሄደው ዲፈረንስ የለም እና እኩል ነው እርምጃችን እዚህ ድረስ ነው የሚቀርጸው ወታደራዊ ዲሲፕሊን ኮንሰንትሬሽንሽን እይታሽን አንድ ነገር አይተሽ ሰርች ታደርጊያለሽ ለምንድን ነው ምንድን ነው እነዚህ ሁሉ ከዲሲፕሊን የሚመጡ ናቸው ከትላንት መለስ እንበል እንደማሳያ ወደ ሆለታ ከተማ እንጓዝ በ1927 ዓ.ም ተመረተ በተመሰረተው በዚህ የኢትዮጵያ ወታደራዊ አካዳሚ ውስጥ ለናውቃቸው ስለተፈቀዱልን የወታደራዊ ባህልና ጨዋነት ዝርዝሮች ከባለ ጉዳዮቹ እንሰማለን ጠዋት እጩ መኮንኖች አሁን ከዚህ ከእንቅልፍ ሲነሱ የሚሰሩ ስራ በዝርዝር ተቀምጧል ምንም አስገዳጅነት የለም 0500 ስንል በእኛ 11 ሰዓት ነው ከእንቅልፉ ይነሳል አልጋውን ያነጥፋል በቀጥታ ወደ መጸዳጃ ይሄዳል ፊቱን ይታጠባል ይመለሳል ትጥቁን ያወጣል ቁርሱን ይመገባል ወደ ሰልፍ ሜዳ ይወጣል አንደኛው አንሶላ ሙሉ ፍራሹን ሸፍኑበታል አንደኛው አንሶላ ደግሞ ከወጠሩት በኋላ ወደ ልብስ ላይ ወደ ራስጌ በኩል አንድ ሴንዝሪ አክል የሚሆን ያጥፉታል ያንዳንዱ ጭመቆነን ያልገደብ ተራለው በራሱ ስም የተዘጋጀ ማለት ነው የሚጎለው ነገር ካለ በቅርበት የሚመራው አሰልጣኝ ወይ ደግሞ የሚያሰለጥኑ አሰልጣኝ ክትል በማድረግ ያንዳንዱን ነገር በየለቱ ሪከርድ ያደርግበታል ማለት ነው ተነስተሽ መጀመሪያ ምንተሽ አንሶላሽን አራክፈሽ በስነ ስርዓት አንጥፈሽ ያ ነገር ከብዶም ብዙ ጊዜ ተቀጥቻለሁ ፑሽአፕ ነው እዚ ተራራ አለ ብዙ ቁጣቶች አሉ ስፖርታዊ ነው በቃ እና ያንን ነገር በመፍራት ተለማምደናል ወደ እንት መተናል አሁን ቤዚክ ወደ ህይወታችን አንድ መስፈርት አድርገናል ከቀን ወደ ቀን ከሲቪል መጣን ሰው ጧት ቀስቀስ አንቺ ካልቀሰቀስሽ ላይነሳልሽ ይችላል ፊሽካ ተደፍቶ አልሰማው ልል ይችላል ገና ስላላመነ ማለት ነው አልጋ ነጣጠፍ በገባው ሊያረግ ይችላል ይሄን ሁሉ አይተሽ ነው የትኛውን ባህሪ ብኖርሽ እዚህ ስመጪ ትታከያለሽ የትኛውን ብሔር ብትሆኝ እዚህ ትመጪ ኢትዮጵያ የምትሆኝበት ቦታ አንዱ ነው ለምን ወታደር ለወታደር ነው እንደኛ ደግሞ እንደ እጩ መኮንናችን ደግሞ ያገር ብዙ ሸክሞች በጀርባችን ተሸክመን ትሄዳላችሁ ተብለን ነው እንግዲህ እየሰለጠን ያለው ላብ ደምን ያድናል ምን እንትን አለን እኛ መፈከራለን በእኛ አርሚ ማለት ነው ስልጣና በአንዳንድ ነገሩ በውጊያ ካሉን ቻሌንጆች ይበልጣልና ለኛ ከባዱ ነገር ከሲቪል መጣን ሰው የመጀመሪያ ወታደር ማድረግ ነው ቀጥሎ ሌላ ስራችን ምንድነው ወታደር የሆነውን ሰው መሪ ማድረግ የኢትዮጵያ ልጅ ጀግና አንዲት ያንደራ ተኩሶ የማይስማ ዞባ
በሩጫ እርምጃ ነው የሚነቃነቅ። በእርምጃ መነቃነቅ አይቻልም። የትከሻ ምልክት አለ፣ እዚህ የሚሰጣቸው ፍላግ አለ። ያ ነው እጩ መኮንን እንግዲህ የሚያሰኝ። እሱን ለማግኘት አንደኛ እንቅስቃሴ በሙሉ በሩጫ ላይ የተመሰረተ ነው። እንግዲህ አሁን ከዚህ ቀጥለን የምናየው ወታደራዊ ባህልና ጨዋነት ውስጥ ከምጠቀሱት ውስጥ አንዱ እንቅስቃሴ ላይ ነው። እንቅስቃሴ ላይ እንዳየነው ምንጊዜም ሲነር የሆነ በማዕረግ ወይም በቅጥር ዘመን ቀድሞ አርሚ የተቀላቀለ ሰው በስተቀኝ ነው የሚሆነው። ሰላምታ የምሰጠውም በቀኝ በኩል ያለ ሰው ነው። ለዛ ነው መቶ አለቃና አስር አለቃ አብሮ ነበሩ። መቶ አለቃ ናት ለእኔ ሰላምታ ሰጠችኝ ማለት ነው። ስለዚህ በዚህ መልኩ ይመጣሉ። ሌላ አለባበስን በተመለከተ ደግሞ እንደምታዩት ሁለት አይነት አለባበስ ነው ያለው። ይሄ ከላይ ሆኖ የምንለበሰው የኦፊሰሮች ልብስ ነው፣ ከምክትል መቶ አለቃ በላይ ያሉ ማለት ነው። ከዛ በታች ያሉ የሰራዊት አባላት ደግሞ የሚለብሱት በዚህ መልኩ ውስጥ አስገብተው ነው ማለት ነው። አንዱ ከዩኒፎርም አንጻር ምንድን ነው ከታች ሚሊተሪ ከላይ ሌላ ጃኬት አይቻልም። ቲሸርቱ እንኳን መቀየር አይቻልም። ሌላ ቲሸርት አሁን ቆንጆ ቲሸርት አለች በጣም ምናምን ተብሎ የሚቀየር ቲሸርት የለም ማለት ነው። ሬንጀርን በምንመለከትበት ጊዜ እዚህ ላይ ያሉ ምንድነው የተፈቀዱ እዚህ ላይ የሚደረጉ ምልክቶች፣ አንደኛው የአባሉ ስም ይደረጋል። ሌላው ኢትዮጵያን አርሚ የኢትዮጵያ ሰራዊት ስለመሆኑ ማሳያ እዚህ ላይ ይደረጋል። የኢትዮጵያ ብሔራዊ ሰንደቅ ዓላማ በቀኝ በኩል ይደረጋል። የክፍል አርማ በግራ በኩል ይደረጋል። ማዕረግ በሁለቱም ትከሻ ላይ ይደረጋል። የመኮንኖች ከሆነ በሁለቱም ትከሻ ላይ ይደረጋል። የባለሌላ ማዕረግ ትንሽ ከሆነ ደግሞ በግራ በኩል የምንጠለጠል ማዕረግ ይሆናል ማለት ነው። በአለባበስ መመሪያ ላይ ከዚህ ውጭ ሌላ ዲኮሬሽን መጨመር አይቻልም። እኔ እንዳየሽኛው ሰዓት የለኝም ምን የለኝም። ኢቭን በጣም ጎልቶ የሚታዩ ነገሮች በሚሊተሪ ላይ አይፈቀዱም ማለት ነው። በቀጥታ ወደ ማጠፉ በምንልበት ጊዜ ሰዎች የራሳቸውን ቴክኒክ ይጠቀማሉ። ኮመን ማለት ቺን ለማጠፍ መጨረሻ ፋይናል ተመሳሳይ ውጤቱ ተመሳሳይ ነው፣ ግን ቺን ለማጠፍ የተለያየ መንገድ ይከተላሉ። በአብዛኛው የምንጠቀማትና ኮመን የሆነው ግን እጅጌው ሙሉ እንሰበስባለን። ስንሰበስብ እስከዚህ ድረስ ማለት ነው፣ ታጥፎ እስከዚህ ችኛ ድረስ እኩል እናመጣለን። ስለዚህ የስታንዳርድ እንደ ዲሲፕሊን ነው። የአለባበስ ዲሲፕሊን ምንድን ነው? ከዚህ በታች ማድረግ አይቻልም ማለት ነው። አሁን ካልናት ከዚህ በላይ አድርጎ የልብሱን ቅርጽና ውበት ማጥፋት በወታደራዊ አለባበስ ዲሲፕሊን እንደ አንዱ ስህተት ይቆጠራል። እዛ መለያችን መጨረሻ ላይ መለያው መሰበር የለበትም። ይሄ አሁን ብዙ ጊዜ ሰው አንዳንድ ገና በተለይ ጀማሪ ወታደሮች የሚሰሩት ስህተት ምንድን ነው? ይሄ ይሰብሩታል። ይሄ መለየው ነው አይደል? መለያ ነው እና ከሌላው የምንለይበት የመጨረሻው አርማ ያረፈበት ነው። በክብር ነው መለበስ ያለበት። ቤትም ስናስቀምጥ የምሰቀልም ከሆነ በክብር ይሰቀላል። ጠረጴዛ ላይም ከሆነ በስነ ስርዓት በዚህ መልኩ ይቀመጣል። በምናደርግበት ጊዜ በትክክል በዚህ መልኩ እናደርጋለን ማለት ነው። ቄንጥ የለውም፣ በክብር ነው የምናደርገው ማለት ነው። ሁሌም ወታደር ነኝ፣ ውስጤ ወታደር ነኝ እና ለወታደር ትልቅ ቫሊው አለኝ፣ ትልቅ ክብር አለኝ፣ ለልብሱ ለራሱ ክብር አለኝ። በዚህ የስነ ምግባርና የጀግንነት ዓለም በሰልፍ ወቅት ከአሰልጣኝ ትእዛዝ ዘንበል ማለትን ጀምሮ ጥቃቅን ጉዳዮች ቦታ ይሰጣቸዋል። መመሪያን አለማክበር እንደ ዋዛ የማይታለፍ በመሆኑ ከስህተት የራቁ የሀገር መልኮችን ለመቅረጽ ያግዛል። ይሄ ታዲያ አይነቱ ይለያይ እንጂ በቀደሙት የነበረ አሁንም ድረስ ያለ ነው። የኛ ቅጣት ሁሉ ጊዜ እንዳጠቃላይ ማለት ይቻላል በአካል ብቃት ላይ የተመሰረተ ነው። አንድ ሰው ሲምፕል ከዚህ ሰልፍ ሜዳ ዘግቶ ይገባል። ነው ትንሹን ነገር ዘግቶ ከመጣ ፑሽ አፕ ይይዛል። አምስት ፑሽ አፕ ይመታና ይገባል። ይሄ አንድ ልዩ ልዩ ምግብ ይሉታል እነሱ። አስፈላጊ ከሆነ ደግሞ ሲት አፕ ይገባል። እና አካሉን በሚያዳብር መንገድ ነው ቅጣትን የምንሰነዝር። ሰላምታ ሳሰጭ ኬጅ ቅጣት አለው። አንደኛው ወታደራዊ ቅጣት ነው። ሁለተኛው የገንዘብ ቅጣትም አለው። እንግዲህ የኛ ደሞዝ እንደምታውቂያት
ከብዛቷ 10 ብርም እኮ ብትቀጭ ከባድ ነው ይጎዳል በእኛ ጊዜ 10 ብር ትልቅ ብር ስለሆነ ይጎዳልና 10 ብር ትቀጭ ትያለሽ 20 ብር ትቀጭ ትያለሽ ደረጃዎች አሉት በደረጃ እየተቀጣሽ ትሄጃለሽ በ73 ቀጣሁት ልጅ ነው እኛ ፍቃድ ተሰጥቶን ቀዳሜ ከሰዓት በኋላ ከታጠቅ ነው ወደ ከተማ ልንወጣ ስንል እንዳትወጡ ብለን ሄድን ልጆቹ ወጥተው ነው ያገኛናቸው አትውጡ አታድርጉ ያልናቸውን አደረግን በማግስቱ ምን እንደቀጣናቸው ሰኞ ለታ በርሜል ውሃ ሞላን ከዛ በኋላ በቁምጣ አደረግናቸው ውሃ አስከተትናቸው እነተኛውን ነገር ነው ምነግርሽ ይሄ የጨካኝነት ምስጢር አለ እያንደባለልን ውሃ ውስጥ እየከተትን እየቀጣናቸው ያ ልጅ ዛሬ ሲያገኘኝ እንደ አባት ነው የሚያየኝ ፈረንሳ ሀገር ለስልጣና ጄ ነበርን በእኛ ሀገር ባልና ጨዋነት ምግብ አደራሽ ገብተሽ አታውሪም እና ይሄን ሜንታሊቲ ጄኔርኩኝና እኔ ሲሄድ እነሱ ጋር ደግሞ በጣም ተዝናንቶ ፈታ ብሎ የምትን ሐሳብ ሼር የሚያደርጉበት ቦታ የምግብና ሰዓት በእነሱ አርሚ ማለት በፈረንሳ አርሚና እንደዚህ ነው በእኛ ጋር የክልክል የሆነ ሰሞር ክልክል ላይሆን ይችላል አንዱ የኛ መገለጫችን ከወታደራዊ ባልና ጨዋነት በምግብ ላይ አይወራም በሰርግ ወቅት አንድ ይሰራይቶ አባል ጥሪ ሊደርሰው ይችላል አንደኛ ያለ ጥሪ ወደ ሰርግ ቦታ መሄድ ክልክል ጥሪ ሊደርሰው ይገባል ሁለተኛ በሰዓቱ መገኘት ያስፈልጋል ሁለት ሶስተኛ በሰርጉ ቦታ ላይ ሲገኝ እዛ ቦታ ላይ ያሉ አስተናጋጆች ባስቀመጡት ቦታ ነው መቀመጥ ያለበት ከዚህ ውጪ ምናልባት እኔ በመንገድ ላይ ይርፍ ሰርገኛ ሊያጋጥመኝ ይችላል የተሽከርካሪ የሰራዊቱን የደንብ ልብስ ለብሼ ሰርገኛ ካጋጠመኝ ተጠንቅቄ ለሰርገኛ ሰላምታ ሰጣለሁ። ሰርገኛ ክብር ነው። ሰላምታ ሰጣለሁ። ለሰርገኛ ብቻ አይደለም ሬሳም ሊሆን ይችላል ሲያጋጥመን በዛ አይነት መንገድ ሰላምታ ሰጣለሁ። ገና አዲስ ተቀጠረ ሰው ወታደር ነው። የመጨረሻ ፎር ስታር ጀነራልም ወታደር ነው። ለምሳሌ አንድ ሰለቃም ግብዣ ቦታ ሄዳል። አንድ ሻለቃም ልክ እኔም ግብዣ ቦታ ላይ ይችላል። ለሻለቃ የተፈቀደ የስተት ደረጃ የለም በግብዣ ቦታ አንድ የሰራዊት አባል ይሄን ማድረግ የለበትም ከተባለ ከአዲስ ወታደር እስከ ጀነራል ለሁሉም ሰላም ማለት ነው። ከወታደራዊ የጫማ አስተሳሰር ምን መለከቱበት ጊዜ ሁለቱን የክር ጫፍና ጫፍ መጀመሪያ እንደዚህ እንዲዝና በአንድ በኩል እንቋጥረዋለን ማለት ነው። ቋጥረን ወደ ውስጥ እናስገባለን። ከዛ በኋላ ባንድኛው ጫፍ ብቻ ያሰርን እስከላይ መተን መጨረሻ ላይ ካሰርን በኋላ ጫፉ ወደ ውጭ እንዳይታይ ወደ ውስጥ አስገብተን ሙሉ ወጥ እንዲሆን አድርገን እናስረዋለን ማለት ነው። እዚህ ሲሆን አሁን ውበት ኖሯል ማለት ነው። በዚህ መልኩ ወደ ውጭ እንዳይታይ አርገን እናስረዋለን ማለት ነው። የኛን ወታደራዊ ባልና ጨዋነቱን ዲሲፕሊኑን ለማስከበር በትክክል የተጻፉ ዶክመንትድ የሆኑ በማኑዋል ደረጃ የተቀመጡ ስታንዳርዶች አሉ ለእያንዳንዱ እንጂ አሁን ጫማ ማሰር ነው አይደል? እስከመጨረሻው ቀዳዳ ማስገባት ነው። ግን ኢዚሊ መፈታት የሚችል በቀላሉ መላቀቅ የሚችል መፈታት በሚችል አይነት ነው የሚታሰረው። የሀገር ዋልታ በሆነው የወታደር ህይወት ውስጥ ከሁሉ በፊት ለሀገር ትርጉም መኖር ይቀድማል። ባንዋኗሩና ተግባሩ እሱን መሰል ሀገር ወዳዶች ማፍራትም የሚታይ ትርፉ ነው። ልጆችንም ቢሆኑ በእኛ አይነት ሼፕ እንዲሆኑ እንዳይዋሹ ሀገር እንዲወዱ ሰንደቅ ዓላማ እንዲወዱ ለሰው ክብር እንዲሰጡ ሀገር ማለት ምን ማለት እንደሆነ እንዲያውቁ እንዲረዱ ይሄን የማድረግ ትልቅ ኃላፊነት አለብኝ ብዬ አስባለሁ። ስለ ሀገሬ ስለ አባቴ ስለማነሳ ልጆች ራሳቸው ወታደሮች ናቸው ብዬ ማለት አላፍም። ከምሬ ነው የምልሽ። ወታደራዊ ያለ ፍቅር ዛሬ ወጣቱ ጋር መታየው ነው። ለሁሉ ነገር ሲሳተፍ ታየዋለ፣ ለሁሉ ነገር ሲደርስ ታየዋለ። ይሄ ነው በቃ ወታደርነት። ለእንደኔ አይነት ወጣት ለወንዱም ለሴቱም የምመክረው ነገር ምንድነው? መምጣት ካልቻለ እስቲ ይወቆ ሳይንሱ ስለ ውትድርና እንዴት እንደምኖር። ከዛ ውጪ ግን ቢያቅ ሰው ለህይወቱ ይጠቅመዋል። በቃ ኦሬዲ ለመኖር ራሱ ማለት ነው። ከህብረተሰቡ ዘንድ ሲኖሩ መከባበር የመጀመሪያ ተግባራቸው ነው።
ሰው ሲከባበር ነው የሚተባበረው። ሁሉም ሰው እንደዚህ ሚሉ አሉ። አሁን እኛ አካባቢ ይሄን ውትድርና እንደው በተራ በተራ ሁላችንም እንደው ብንሰለጥምናል ይላሉ። ለማንኛውም ሚሉም አሉ። አሁን በደንብ አንደርስታንድ አድርጉ። በየትኛውም የሀገር ፈተና ውስጥ የወታደር ጉዞ የጀግንነት ነው። በገንዘብ የማይተመን ዋጋ እየከፈለ ዛሬን በድሎትና በሳቅ እንድንኖር የሚያስችለን፣ ደምቆ የሚያደምቀን፣ ከብሮ የሚያስከብረን፣ የዘመናት ባለውለታችን፣ በጀግናነቱ የሚያጀግነን ዓለማችን። ይህ ወታደር ሰብዓዊነት ጠነከረ ማለት የሀገር ወታደር በተገቢው መንገድ ግዳጁን እንዲወጣ ያስኬደዋል፣ እስከ ህይወት መስዋዕትነትም እንዲከፍል ያደርገዋል። እርግጥ አሁን እየከፈለ ነው ያለው። አስደናቂ ድሎች እየተገኙ ነው ያሉት። የሚያስገራርሙ ነገሮች ነው እየታዩ ያሉት። ጦርነቱን በድል ካጠናቀቅን በኋላ እኔ የምፈልገው ብሔራዊ ውትድርና ተጀምሮ የምናስተምርበትን ነገር ነው የማጓጓኝና የምጠብቀው። ከዛ በኋላ ወገንን እየቀረጽን አውጥተን የስራ ዲሲፕሊን ወይም የስራ ባህልና አብዮት ሲመጣ ሀገር ታድጋለች። ኢትዮጵያ ምንም ያነሳት ነገር የለም። የፈለግሽ ኢንተሌክቹዋሊ በጣም ጎበዝ ብትሆኝ፣ የአካል ብቃትሽ በጣም ጠንካራ ቢሆን፣ ነገሮችን የመረዳት ችሎታሽ ከሌሎች በጣም የላቀ ቢሆን ያለ ወታደራዊ ባህልና ጨዋነት ምንም አንድ ነገር ቫልዩ አድ ማድረግ አይችልም። እና እስከዛሬም ብዙ ነገር ስላሻገረን ነገም ሊያሻግሩን ከሚችሉ ነገሮች ውስጥ ማለት ነው ወታደራዊ ባህልና ጨዋነት ነው። ¡Gracias!